ቆይ ቆይ ቆይ፣ ኧረ አንቺ ጂጂክያ፣ አንቺ ማን ስለሆንሽ ነው ሊያሾ ጓደኛዬን ጓደኛዬን የልቤን ጓደኛ እንደዚህ የምትናገርብኝ? ከራሷ ላይ ወረድ። ዋዋ ሊያሾን ብነቂ። ዋዋ ሰላም ጤና፣ እየተከበራችሁ እየተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ቆይ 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 ቆይ፣ እኔ የሚገርመኝ የገረመኝ የደነቀኝ ነገር ቢኖር ማለት ነው ሊያሾን ጂጂክያ ማን ስለሆነች ነው እንደዛ የወረደችባት? ቆይ ማን ስለሆነች ነው ጓደኛዬን እንደዛ ጭፍጭፍ የምታረጋት? ሊያሾ ማለት እኮ በጣም ህፃን ልጅ ናት። አሜን ስነ ስርዓት ሂጅ፣ ተጫዋች ውጭ፣ ልጄ አትረብሽኝ። ዋ እና ማን ስለሆነች ነው እንደዚህ ብጥልጥል የምታረጋት? ሊያሾ ማለት በጣም ህፃን የጂጂክያ ልጅ በሏት። ተወልዳታለች። በነገራችን ላይ ጂጂክያ በጣም አሮጊት ናት፣ በጣም ትልቅዬ ናት። እንትና ራሱ ሳምሪ ራሱ 23ኛ ዓመቷ ነው ወይ 24 ዓመቷ ይሆናል። እና እንትና እኮ ገና 20 ዓመት ራሱ 21 22 ዓመቷ ነው። ሊያሾ በጣም ህፃን ናት። በነገራችን ላይ እኔ ራሱ ትልቅ ናት ምናምን ስል የነበረው አውቄ ነው። እኔ ሊያሾን ማንም ሰው ሲነካት ደስ አይለኝም፣ ሲናገሯት ይከፋኛል። እንደ ራሴ ስሜት ነው በቃ የሚሰማኝ እሷን ሲናገሯት እና ተሰማኝ። አሁን ያዳመጥኩት ቪዲዮን እና ከሊያሾ ወረድ በይላት፣ ወረድ በይላት። እንዴ ምን ታደርግሽ? እሷ መብቷ ነው፣ ህፃን ናት፣ ልጃገረድ ናት። እና ያለ ሽማግሌ እንዳንቺ ልጅ ዝም ብላ ታግባለሽ? እንዳንቺ ልጅ ስልሽ አምሬን ነፋኒን ወዳቸዋለሁ። በነገራችን ላንቺ መናገር አይደለም ይቅርታ፣ ግን ልጆችሽን ማለት ነው። አንቺ የዚህ ክብር አልደረሰሽምና አልደረሰሽምና ያ ላይ ትወርጅባታለሽ እንደዚህ። አረ ሼ ነው ጂጂኪ፣ አረ አረ አይነፋ፣ አረ ሙድ የለው። እኔ ሊያን እኔ ልናገራት፣ በእናትሽ እኔ ልናገራት። እንደዚህ ስድብ ዝርጥርጥ ያለ አረ አይነፋም። ይሄ ከአንቺ አይጠበቅም። አንቺ እኮ የልጅ ልጅ አየሽ፣ ሴትዮ ነሽ። ሲጀመር ዩቱብ ከዩቱብ እንኳን ጠፍተሻል። ቲክቶክ እና ኢንስትግራም ከፌስቡክ መራቅ ነበረብሽ። ቁጠር ቶሎ ቁጭ ቁጠር ጊዜ ጋር መራቅ ነበረብሽ። ምክንያቱም ትልቅ ሰው ነሽ። ትልቅ ሰው እስከሆንሽ ድረስ ለሰው ማፈሪያ የሚሆን ቃል ባትናገሪ ጥሩ ነው ብዬ አስባለሁ። በነገራችን ላይ እኔ ስለ አንድ ሰው ስናገር ማለት ነው ስለ ማንኛውም፣ በነገራችን እኔ ክፉ ቃል አልናገርም። ብናገር ዝም ብሎ እንደው ጣል ጣል ነው እንጂ የማደርገው ማለት ነው። ለምንድን ታውቃላችሁ? ነገ የሚጸጸትብኝ ሰው ሊኖር ይችላል። ገብቷችኋል? ያ ማለት ምንድን ነው? እኔ ቤተሰብ አፍርቻለሁ። አሁን ለምሳሌ አሜን ልጄ ናት፣ ነገ የልጅ ልጅ ልትወልዳለች። እኔም የልጅ ልጅ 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 ላይ ስለምችል በዛ ሰዓት ክፉ ነገር የተናገርኩትን ልጄ እንድትጸጸትብኝ አልፈልግም። ገብታችኋል? እና ያንዳንድ ሰው ግን አስተሳሰብ በጣም ነው የሚገርመኝ። እና ጂጂክያ እንደዚህ ስትናገር ግርም ነው የሚል። ለምንድን ነው ከአመት አመት የማትቀየረው? እኔ ጂጂክያን ገና ሳውቃት የዛሬ 7-8 አመት ሆኖኛል። እና ለምንድን ነው የማትቀየረው? በጣም የምትናገረው ነገር ይሁን ዝግንን ይላል። እውነት ለምናገር ማለት ነው። እና ለማዳመጥ ራሱ በጣም እስከሚያስጠላ ድረስ እጅ እስከምትል ድረስ ነው ግን የምትናገረው። በነገራችን ላይ የእኛ ህዝብ ጥሩ ስራ አይወድም። ስድብ ምናምን ከሰው ጋር ምናምን ምናምን ሲሆን ደስ ይላቸዋል። እና በዚህ አጋጣሚ ጂጂክያ ከአመት አመት መቀየር አለብሽ። ገብቶሻል? መቀየር አለብሽ። የምሬን ነው የምልሽ። ስለዚህ አንድ ሰው ሲያገባ ወይም የሆነ ነገር ሲደረግለት ደስ ሊልሽ ይገባል። እኔ እኮ ደስ ብሎኛል። አሁን የሊያሾ ማግባት ምናምን ደስ ብሎኛል። ለምዶ ታውቃላችሁ? እኔ ከስደት መቶ ብዙ ነገር አይቶ ባል ሲያገባ ልጅ ሲወልድ ደስ ነው የሚለኝ። እውነት ለመናገር በጣም ደስ ነው የሚለኝ፣ ምክንያቱም የራሴን ደስታ ስላየሁት ማለት ነው። እና ስደት ዝም ብሎ ነው መኖር። በቃ ትኖራላችሁ፣ ብር ታገኛላችሁ፣ ይጠፋል፣ ታገኛላችሁ፣ ይጠፋል። ኑሮ ሳትይዟል፣ ለቤተሰብ ስትሉ፣ ምን ስትሉ፣ ሀብት ስታሳድዱ፣ እድሜ እየሄደ ነው የሚሄደው። እና በዚህ አጋጣሚ እኔ ሊያን አደንቃታለሁ ብያችኋለሁ። እኔ ሊያ አይደለችም የአባቴም ገዳይ ቢሆን ሰው ደስ ነው ደስ ነው የሚለኝ፣ እኔ ትዳር ይዞ ስደት ላይ። ምክንያቱም ስደት ማለት ቀላል ነገር አይደለም፣ ብዙዎቻችሁ ታውቁታላችሁ። እና
ስንት አይምሯችን ማጨናንቀን ምናምን ስለሆነ ትንሽ ከበድ ይላል እና በዚህ አጋጣሚ እኔ ስናገራት ያው ብድር ነው። እኔ ክፉ ቃል ደግሞ አልተናገር ባልሽና ሳይ ምናምን እና እኔ ክፉ ቃል ይሄ እንደዚህ ምናምን አይመችኝም። ሲጀመር ከበፊቱ መቼም አልልም ሴጣን ራሱ ቢያሳስተኝ ማለት እና ጂጂኪያን ሊያሾ ጂጂኪያ ስትናገራት ከበደ በጣም አዘንኩ። በጣም እንደ ጓደኛዬ ሊያ ጓደኛዬ እስከሆነች ድረስ የሆነ ስሜት ተሰማኝ አይገልጸውም። እና ጂጂኪያ ጸባይሽ ማስተካከል አለብሽ። ዩኒ ማኛ እንኳን ደህና ሰው በሆነበት ሰዓት አንቺ ለምንድን ነው የማትቀየሪው? አንቺ ለምንድን ነው የማት በቃ እስኪ ልጆቿ ወይም ምከሯት የምር እነ ሳምሪ ደግሞ እንደገና የሳምሪን ራሱ ፋኒ ሰርፕራይዝ አረጋት። ቤት ገዝቼ ነው ምናምን ብለው እሷ ናት የገዛችዋለች። በቃ ግግም አማቿን ራሱ አልወደደችው ማለት ይቻላል። እና አንተም እንግዲህ ፋኒ ምናልባት ሚስትህ ሊኮራረፍ ይችላል። እናትና ናት። ስለዚህ አንተ ደግሞ ልጃቸውን እስከያስክ ድረስ ምክንያቱም አንቱ ማለት አለብህ ክብር ነው። ስለዚህ አንተ ደግሞ ጂጂኪያን እንደው አውራት፣ እስኪ የምር አውራት። እማማ ምንድን ነው ችግሩ? እማማ ለምንድን ነው እንደዚህ የማናደርገው? ከልጁ ጋር ለምን ተጣላን? እማማ እንደዚህ ብናደርገው እኮ እንደዚህ ነው ምናምን ብለህ እስኪ የምር አውራቸው። አውራት ማለት ጂጂኪያን አውራት። በእርግጠኝነት እሺ ትላለች። እና አንተም ወደ ሚስት አትደረብ። ምክንያቱም አንተና ሳምሪ ብትጣሉ በእርግጠኝነት እሷ ወደ እናቷ ነው የምትሆነው። አንድ ነገር ነገር ቢኖር ማለት ነው። እና ሴጣን ደግሞ አንዳንድ ጊዜ ይፈጠራል፣ ይገባል ትዳር ውስጥ እና ዘር ከዘሩ አህያ ካመዱ ነው የሚባለው። እንደዚ አይነት ነገር ስላለ ፋኒ በተቻለ ከአቅም እስካሁን ድረስ ራሱ መቆየት የለብህም ነበር። አንተ አማትህን ጠልተ ልጅን አቅፈ ወይም ከእሷ ጋር መኖር የለብህም። ስለ ትዳርን አፍርስ ማለት አይደለም፣ ግን ሳምሪንም በተቻለ አቅም መምከር። ሳምሪ ከእናትሽ ጋር መታረቅ አለብሽ። እናትሽ ማለት ምጡን አይተሸዋል። በእርግዝና ወቅት ምን አይነት ችግር እንደሚያጋጥም ብዙ ፈተና አለው። ስለዚህ እንደዚህ አድርገሽ አንቺ ራስሽ ልጅ ወልደሽ አንቺ ደግሞ እናትሽ መረዳት አለብሽ። ምናልባት እናት ከፍቷት ሊሆን ይችላል፣ ብዙ አይነት ነገር ሊኖር ይችላል። ግን ልጅ ደግሞ ከወደደች ምንም ማድረግ አይቻልም። ያለባት ነገር ከአንገት በላይም ቢሆን መቀበል አለባት። ጂጂኪያ ፋኒን ማለት ነው። እና በተቻለ አቅም እስኪ ምከራት የምር በቃ ልክ እንደ እናት አድርገ ቀርበ ይቅርታ፣ እኔ ካጠፋው ይቅርታ፣ ነገር ግን ከሚስቴ ጋር ብትታረቁ ምን ይመስላችኋል? አንቱ ብለ አንቺ ጭራሽ አይባልም። እነዚህ ነው እኔ የአሁኑ ወንዶች ግን ምን አስባችሁ ነው? ሴቶችም ወንዶችም ክብር የማይኖራችሁ አማትን እማማ አባባ ማለት አለባችሁ። በጣም ክብር ሊኖራችሁ ይገባል። እና በተቻላችሁ አቅም ትዳር ስትይዙ የእሱን ቤተሰቦች አንቺ ማክበር አለብሽ፣ አንተም የእሷን ቤተሰቦች ማክበር አለባችሁ ማለት ነው። እና ክብር ከቤተሰብ ይጀምራል ማለት ነው። እና በተቻላችሁ አቅም አንቺ ባትባባሉ እኔ በጣም ደስ የሚለኝ እና አንቱ ተባባሉ ለማለት ያክል ነው። ስለዚህ አስታርቃቸው። ጂጂኪያ ዋ ብዬሻለሁ። ዋዋ ማለት እንትና እንዳነኪብኝ ይቺ ከዚህ በኋላ እንዳትናገርብኝ። ሊያሾ ማይ ቤስት ፍሬንድ ሰው በጣም ተስምቶኛል። ሊያየ አንቺም እንዳይሰማሽ ችላ ማለት ነው። ተመልካቾች ስለነበረን ቆይታ አመሰግናለሁ።